ጧፍ ሆነው በሙሉሽ ሰብ እየተቀቡ ለዓለም የመገቡሽ እነሱ ሲራቡ አጥጋባ ለብሰው ላዌ እየተጣሩ ድንጋይ ተንተርሰው ቅጠል እየበሉ ከሞቀ ከደላ ከጫጉላ ቤታቸው የዋሻ የጉድጓድ መሆን ያስቻልሻቸው ብር ሆኖ የጻፈሽ ስፋራ አጽማቸው ማህደረ ታምር ያስነበቡሽ አበው ከንግግር ይልቅ ተግባር የገለጠሽ ፍኖተ ክርስቶስ ተዋህዶ አንቺ ነሽ። ፍኖተ ክርስቶስ ተዋህዶ አንቺ ነሽ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፓትርያርኩ አሰቃቂ ሞትና የሕይወት ታሪክ በቅድሚያ ቡራኪያቸው ትድረሰን። ከብፁዕ ቅዱስ አቡነ ማትያስ በፊት ኢትዮጵያ 5 ፓትርያርኮችን እንዳስተናገደች ሁላችንም እናውቃለን። በመጀመሪያ ብፁዕ ቅዱስ አቡነ ባስልዮስ፣ ሁለተኛ ደረጃ ብፁዕ ቅዱስ አቡነ ቴዎፍሎስ፣ በሦስተኛው ደግሞ ብፁዕ ቅዱስ አቡነ ተክለ ሃይማኖት፣ አራተኛ ብፁዕ ቅዱስ አቡነ መርቆሪዎስ፣ አምስተኛ ብፁዕ ቅዱስ አቡነ ጳውሎስ፣ ስድስተኛው አባታችን ደግሞ ብፁዕ ቅዱስ አቡነ ማትያስ ናቸው። እርግጥ ነው አብዛኞቹ አባቶቻችን ሕይወት እጅግ ያሳዝናል። በተለይ ኢትዮጵያ ላይ የሚሾሙት መሪዎች አገሪቷን እንደፈለጉ ለመያዝ ሲሹ ቤተክርስቲያንን ለመዘወር በአንድም ይሁን በሌላ መንገድ ፓትርያርኮቻችንን አሰቃይተውብናል። በረከታቸው ትደርብንና ግን በኢትዮጵያ ኦርቶዶክስ ተዋህዶ የቤተክርስቲያን ታሪክ ውስጥ ዛሬ የምትታየውን ቤተክርስቲያን በአስተዳደር የተሻለች ሆና መንፈሳዊ ኮሌጆችን እንድትመሰርት ማተሚያ ቤቶች እንዲኖሯት እንዲሁም የተለያዩ መዋቅሮችን ሰርተው ለቤተክርስቲያን እያስተላለፉ የነበሩት ፓትርያርክ አባት በመንግስት በአሰቃቂ ሁኔታ ተገለው ታሪክ ሆኖ አለፉ። ቤተክርስቲያንም ደግሞ ታላቅን አባት አጣች። ይህን ሁሉ መከራ ግን ታሪክ ሲዘክር ይኖራልና እነሆ ወደ ሕይወት ታሪካቸው እንለፍ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሊቀ ስልጣናት መልእክት ወልደ ማርያም ይባሉ የነበሩት በአሳዛኝ ሁኔታ የተገደሉት ፓትርያርክ ቀድሞ የጎጃም ጠቅላይ ግዛት በደብረ ማርቆስ አውራጃ በማቻከል ወረዳ ደብረ ኤልያስ በሚባል ታላቅ ደብር ሚያዝያ 16 ቀን 1902 ዓ ም እንደተወለዱ የሕይወት ታሪካቸው ይናገራል። አባታቸው ስም አቶ ጀንበሬ ውቤ፣ እናታቸው ደግሞ ወይዘሮ ዘሪቱ አደለሁ ይባላሉ። ወላጆቻቸው እንክብካቤ በመንፈሳዊ ልጆች አስተዳደግ ስርዓት ያደጉት ቅዱስነታቸው ለሚያቸው ለትምርት ሲደርስ በዚያው በተወለዱበት አጥቢያ በደብረ ኤልያስ ካያታቸው ከወይዘሮ ሙሉነሽ ወዳጄ ጋር የኖሩ ከመርጌታ ረዳሃኝና ግራጌታ ሳህሉ ዘንድ አንደኛና የሁለተኛ ደረጃ መንፈሳዊ ትምርታቸውን በሚገባ ተማሩ። ከዚያም ወደ አዲስ አበባ በመምጣት ወቅቱ የኢትዮጵያ ሊቀ ጳጳስ ከነበሩት ግብጻዊው አቡነ ማቴዎስ ማዕረገ ዲቁናን ተቀበሉ። በግፍ የተገደሉት ፓትርያርኩ ሰማዕት ዲቁናቸውን ከተቀበሉ በኋላ ለትውልድ ቀያቸው ተመልሰው ገይማ ጊዮርጊስ በሚባለው ቤተክርስቲያንና በደብረ ኤልያስ በዲቁና ሲያገለግሉ ቆዩ። ከማገልገል ጋርም በዚያው ፊደል ቆጥረው ዜማ በዘለቁበት ታላቁ ደብር ደብረ ኤልያስ ከታላቁ ሊቅ ከመምህር ገብረ ስላሴ ቅኔ ከናገባቡ ተምረው በመምህርነት ተመረቁ። ትምህርታቸውንም በመቀጠል በተጠቀሱት መምህር ውዳሴ ማርያምን፣ ቅዳሴ ማርያምንና የወንጌል ትርጓሜን በሚገባ ዘለቁ። ቅዱስነታቸው በተማሪነታቸው የነበራቸውን ቀለም የመቀበል ፍጥነት መምህሮቻቸውና ባልንጀሮቻቸው ያደንቁ ነበር። ቅኔ ገባቸው ብዙም ሳይቆጥሩ፣ እንደሌላው ተማሪ ብዙም ሳይጨነቁ ነበርም ይባላል። በቅኔ ስለነበራቸው ልዩ ስጦታ የትምህርት ቤት ጓደኞቻቸው ባያሌው ያደንቋቸው ነበር። በደብረ ኤልያስ ማህሌት በሚቆሙበት ሰዓት የሚገኙ ተማሪዎች ወይንም መሪጌቶች እሳቸው ካሉ የሚፈሩ ነበር ይባላል። ከፍርሃታቸውም የተነሳ ቅዱስነታቸው አይናቸውን ገለጥ አድርገው ያዩቸው እንደሆነ ቅኔው ጭራሹን ይጠፋቸው ስለነበር እባክህ መልእክቱ ስትንቀኝ አትየኝ ይጠፋብናል ይሏቸው እንደነበር ስለ እሳቸው የተጻፉ መዛግብት ያስረዳሉ። ቅዱስነታቸው እንዲህ መሪጌቶችንም ጭምር የሚያስፈራ እውቀት እንደነበራቸው ሁሉ ማንኛውንም ጥበበድ መማር የፈጠኑ የተማሩትንም በተግባር የሚያሳዩ ብልህ አባት ነበሩ። አንድ ጊዜ ደብረ ኤልያስ ቤተልሔም በማፍሰሱ ሳር ታጅዶ ከመጣ በኋላ ለጊዜው የሚከድን ባለሙያ ጠፋ። በዚህ ወቅት ተማሪ መልእክቱን የከድነዋለሁ ብለው ቤተልሔሙን አሳምረው ከፋፍለው ስለከደኑት ቤቱ
ለብዙ ዓመታት ሳይፈስ ኖሯል ይባላል። ሰማይቱ አባት ብፁዕ ቅዱስ አቡነ ቴዎፍሎስ በዘይነት በመምህሮቻቸውና በጓደኞቻቸው ተፈቅረውና ተከብረው እየተማሩ ዓመታት ከቆዩ በኋላ የደፊት የትምርት ህይወታቸውን በሚመለከት አንዳሳ መጣላቸው። ምንም እንኳን ኮላጆቻቸውና ካሳደጓቸው አያቶቻቸው ጀምሮ እስከ መምህሮቻቸውና ባለንጀሮቻቸው ድረስ የሚፈልጉት የቅዱስነታቸውን በዚያው መቆየትና ጉባኤ ዘርግቶ ማስተማር ቢሆንም ቅዱስነታቸው ደሌላ ቦታ ሄደው ዕውቀታቸውን ለማስፋፋት ወሰኑ። በመሆኑም ይህን ከፍተኛ የመማር ፍላጎት የወለደውን ውሳኔያቸውን ለማንም ሳያዋዩ በ1920 ዓ ም በአንድ ቀን ሌሊት ጠፍተው በእግራቸው ወደ ሸዋ ገሰገሱ። በዚያም የቀረኝን ትምህርት አገኝበታለሁ ዳሉት አዲስ ዓለም ሄደው በወቅቱ በዚያው ያስተምሩ የነበሩትን ንቡረ እድ አዲስ ተክሌ ዋላ አቡነ ዮሐንስ የተባሉትን እጅ ነሰው የጉባኤው አባል ሆኑ። ቅዱስነታቸው አዲስ ዓለም ደርሰው ከተለያዩ አገሪቱ ክፍሎች ተማሪዎች ይጎርፉላቸው ከነበሩት ንቡረ እድ አዲስ ተክሌ ጋር ሲተዋወቁ ንቡረ እድ ታላቅ ሰው መጣሉ ይባላል። ወደ ጉባኤ ገብተው የቅዱስነታቸውን ትምህርት ተቀባይነት ካዩም በኋላ ከሌሎች ተማሪዎቻቸው ለይተው ምግብና መኝታ እንዲዘጋጅላቸው አድርገው በማስቀመጥ የልጅ ያህል እያቀረቧቸውና ለስራም እያዘዟቸው መኖር ጀመሩ። ከርሳቸው አዲሳትንና የፍትሐ ነገሥትን ትርጓሜን ጠንቅቀው ተማሩ። ቅዱስነታቸው በተማሪነታቸው ብስክሌት መንዳት ተምረው ስለነበር ንቡረ እድ ለአንዳንድ ጉዳዮች ወደ አዲስ አበባ ሲልኳቸው በብስክሌት እየተመላለሱ ጉዳይ ፈጽሙላቸውም ነበር። ተሹመው አዲስ አበባ ከመጡ በኋላ ብስክሌቱ አብሯቸው እንደነበረችና በመጨረሻ ግን ለአንድ ወዳጃቸው እንደሰጧት ይነገራል። ብፁዕ ቅዱስ አቡነ ቴዎፍሎስ አዲስ ዓለም ላይ በዚህ አይነት ትምህርታቸውን ሲያደላድሉ ከቆዩ በኋላ 1930 ዓ ም ወደ ደብረ ሊባኖስ በመውረድ ማዕረገ ምንኩስናን ተቀበሉ። ብዙም ሳይቆዩ ከግብፃዊ አቡነ አብርሃም ማዕረገ ቅስናንም ተቀበሉ። የኢጣሊያ ጦር አገራችንን በወረረ ጊዜ ቅዱስነታቸው በጣም የወዷቸው ከነበሩትና በወረራው ጊዜ ከተሾሙት ኤጲስቆጶሳት አንዱ ከነበሩት መምህራቸው አዲስ ተክሌ ዘንድ ስላልተለዩ በፈጣን የመማር ችሎታቸው የጣሊያንኛ ቋንቋንም ተምረዋል። ኢትዮጵያ ነፃነቷን ከተጎናጸፈች በኋላ በ1935 ዓ ም የመካነ ስላሴ ገዳም መንበረ ጸባዖት ቅድስት ስላሴ ተብሎ በግርማዊነታቸው ሲሰየም አስተዳዳሪውም ሊቀ ስልጣናት እንዲባል ስለተፈቀደ ብፁዕ ቅዱስ አቡነ ቴዎፍሎስ በግርማዊ ጃንሆይ ከራስ ወርቅና ከላንቃ ካባ ጋር ሙሉ ሽልማት ተሸልመው የመጀመሪያ መንበረ ጸባዖት ቅድስት ስላሴ ገዳም ይባል ለነበረው የዛሬ መንበረ ጸባዖት ቅድስት ስላሴ ካቴድራል ሊቀ ስልጣናት ሆነው ተሾሙ። በዚህ ቆይታቸው ብዙ መልካም ተግባራትን ፈጽመዋል። ይህም መልካም አርአያነት ያለው ተግባራቸው በቤተ መንግስቱም ሆነ በቤተ ክህነቱ እየታወቀ መጣ። ሚያዝያ 19 ቀን 1938 ዓ ም አዲስ አበባ ላይ በተደረገው የኢትዮጵያን የጳጳሳት ምርጫ ሊቀ ስልጣናት መልእክቱ ዛሬ ብፁዕ ቅዱስ አቡነ ቴዎፍሎስ ከአምስቱ ኢትዮጵያውያን ተመራጮች አንዱ ሆነው በከፍተኛ ድምፅ ስለተመረጡ ለሹመቱ ወደ ምድረ ግብፅ ሄዱ። ነገር ግን በልዩ ልዩ ምክንያት ሹመቱ ቆይቶ አምስቱም ተመራጮች ከተመለሱ ከሁለት ዓመታት በኋላ ንግግሩ ፍጻሜ አግኝቶ ከግብፃውያን ጋር ስምምነት ስለተደረገ ከሌሎች አራት ኢትዮጵያውያን ጋር እንደገና ወደ እስክንድሪያ ሄደው ሐምሌ 18 ቀን 1940 ዓ ም ከብፁዕ አቡነ ዮሳብ እጅ አቡነ ቴዎፍሎስ ጳጳስ ዘሐረርጌ ተብለው ተሾሙ። ቅዱስነታቸውም ጳጳስ ዘሐረር ተብለው እስከ 1951 ዓ ም አገልግለዋል። በተመሰከረላቸው አስተዳደር ብቃት አገረ ስብከታቸውን ከማስተዳደር ጋር ከ1943 ዓ ም እስከ 63 ድረስ የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የብፁዕ ቅዱስ አቡነ ባስልዮስ እንደ ራሴና በኋላም ሊቀ ጳጳሳት በመሆን አገልግለዋል። ቅዱስነታቸው በእነዚህ አገልግሎት ዓመታት ሰፊና ለዛሬዋ ቤተ ክርስቲያን መሠረት የጣሉ አበይት ሥራዎችን ሰርተዋል። በነበራቸው ሰርቶ የማሰራት ጥበብና ችሎታ ወቅቱ የሚጠይቃቸው አስተዳደራዊ መዋቅሮች በቤተ ክህነቱ እንዲዘረጉ መመሪያዎችም እንዲወጡ በማድረግ የቤተ ክርስቲያኗ ሁሉን አቀፍ አገልግሎት እንዲጠናከር አድርገዋል። ባህላዊና ዘመናዊ ትምህርት ቤቶችን አቀናይተው መርተዋል። በአገር ውስጥም ሆነ በውጪ ስብከት ወንጌል እንዲስፋፋም አድርገዋል። ብፁዕ ቅዱስ ፓትርያርኩ በዘመነ እንደ ራሴነታቸው ከሰሯቸው አበይት ተግባራዊ የሚጠቀሰው
የቤተ ክርስቲያኗ አስተዳደራዊ መዋቅር እንዲሻሻል በማድረግ በቤተ ክርስቲያኗ አስተዳደር ምዕመናን ቀጥተኛ ተሳታፊ እንዲሆኑ የሚያስችሏቸውን የሰበካ ጉባኤ ማደራጃና የሰንበት ትምህርት ቤቶች ማስተባበሪያ መምሪያዎች እንዲዘረጉ በተጨማሪም የቅርስ ምዝገባና ጥበቃ መምሪያ እናም የቤተ ክርስቲያኗ ልማትና ክርስቲያናዊ ተራድኦ ኮሚሽን እንዲዋቀሩ አድርጓል። የቅዱስነታቸው የዘውትር ዓላማ ስብከተ ወንጌልና ትምህርተ ወንጌል እንዲስፋፋ ነበርና በ1958 ዓመተ ምህረት የስብከተ ወንጌል ማስፋፊያ ፕሮግራም አውጥተው በአዲስ አበባና በተለያዩ አህጉረ ስብከት መዘዋወር የስብከተ ወንጌል ድርጅት የሚባለውን አቋቁሟል። ከዚህም በተጨማሪ የነገ የቤተ ክርስቲያን ተረካቢ ትውልድ ዝግጁ ሆኖ ይገኝ ዘንድ የወጣቶችን ማዕከላዊ ጽሕፈት ቤት በመንበረ ፓትርያርኩ መስርተው በየደብሩ ቅርንጫፍ የወጣቶች መንፈሳዊያት ማኅበራት እንዲቋቋሙና የሰንበት ትምህርት ቤት እንዲስፋፋም አድርገዋል። ብፁዕ ቅዱስ አቡነ ቴዎፍሎስ በመጀመሪያ የኢትዮጵያ ፓትርያርክ ተተክተው በመንበረ ፕትርክናው ከተቀመጡም በኋላ ቀድሞም ቢሆን ሙሉ ተሳታፊ የነበሩበትን የቤተ ክርስቲያን አስተዳደር የበለጠ በማጠናከር ልዩ ልዩ ጠቃሚ ተግባራትን አከናውነዋል። ቤተ ክርስቲያኗ በሰሜን አሜሪካ በካሪቢያን ደሴቶች እምነቷን እንድታስፋፋና እንድታስተምር አብያተ ክርስቲያናትም እንዲታነጹ የራሷን ካህናት እየላከች አርያዊ ሥራ እንድትሰራም አድርገዋል። በአገር ውስጥም በ1964 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን እንዲቋቋም አድርገዋል። ከዚህም በተጨማሪ የቤተ ክርስቲያን አስተዳደር የተቃና ይሁን ዘንድ የተለያዩ አስተዳደራዊ ደንቦችንና መመሪያዎችን በፊርማቸው አጽድቀው ሥራ ላይ እንዲውሉ አድርገዋል። ከነዚህም ውስጥ ቃለ ዓዋዲ የተሰኘውና የተለያዩ ደንቦችን ያካተተው አብይ የቤተ ክርስቲያኗ የአስተዳደር ደንብ ተጠቃሽ ነው። ከዚህም ጋር ጥቅምት 15/1965 ዓ ም ዛሬም ቢሆን ቤተ ክርስቲያኗ እየተገለገለችበት ያለውን የሰበካ ጉባኤ ደንብ፣ ግንቦት 1/1965 ዓ ም ደግሞ የቤተ ክርስቲያኒቱን ንዋያተ ቅድሳትና መጻሕፍት አመዘጋገብና አጠባበቅ ደንብ፣ ታኅሳስ 16 ቀን 1967 ደግሞ የኢትዮጵያ ቤተ ክርስቲያን ቤተ ክህነት ዋና ሥራ አስኪያጅን ሥልጣንና ተግባር የሚወስን ደንብ አውጥተው ሥራ ላይ አውለዋል። ብፁዕ ቅዱስ አቡነ ቴዎፍሎስ በዘመነ ፕትርክናቸው 9 ኤጲስቆጶሳት በአንብሮተ ተሾመዋል። አሟሟታቸው ግን የቅዱስነታቸው እጅጉን ያሳዝናል። ብፁዕ ቅዱስ አቡነ ቴዎፍሎስ በዚህ በተጠቀሱትና ባልተጠቀሱት በርካታ አገልግሎቶች ተጠምደው ሳለ በ1966 ዓ ም የንጉሡ ዘውዳዊ መንግሥት ራሱን ጊዜያዊ ብሎ በመጥራት የመጣ ወታደራዊ አስተዳደር ደርግ መንግሥት ተተካ። የወጠኗቸውን የቤተ ክርስቲያን ልማቶች ሳይፈጽሙ ያሰቧቸውን የሥራ ዕቅዶች ወደ ተግባር ሳይለውጡ የካቲት 9 ቀን 1968 ዓ ም ከመንበረ ፕትርክናቸው ወርደው ለእስር ተዳረጉ። ቅዱስነታቸው በእስር በታላቁ ቤተ መንግሥት በዙፋን አዳራሽ ምድር ቤት ውስጥ ታላላቅ የዘውድ መንግሥት ባለሥልጣናት ታስረውበት ወደ ነበረው ቀዝቃዛ ክፍል ውስጥ ከገቡበት ጊዜ ጀምሮ የነበረውን የቅዱስነታቸውን ሁኔታ ወንድማቸው አቶ አበራ ጀንበሬ የዓይን እማኝነታቸው የእስር ቤት አበሳ በሚል ርዕስ አሳትመው የቅዱስነታቸውን የመከራ ሕይወት በእስር ቤት አስዳስሰውናል። ሁላችሁም ታነቡት ዘንድ ግብዣችን ነው። እናም በመጨረሻ ቅዱስነታቸው ለ28 ወራት ከአራት ቀን በመሪር ሐዘንና ጸሎት ከቆዩ በኋላ ሐምሌ 7 ቀን 1971 ዓ ም ሰሜን አዲስ አበባ ወረዳ 12 ቀበሌ 22 ወደሚገኘው የራስ አስራተ ካሳ ቤት ተወስደው በሚያሳቅቅ ሁኔታ በገመድ ታንቀው ተገደሉ። አስከሬናቸውም የእርሳቸውን አይነት የሞት ጽዋ ከተቀበሉ ሰዎች ጋር በዚያው ቅጽር ግቢ ተቀበረ። የብፁዕ ቅዱስ አቡነ ቴዎፍሎስም አጽም ከ13 ዓመታት በኋላ ሐምሌ 4 ቀን 1984 ዓ ም አሟሟታቸውንና የት እንደተቀበሩ ባይኑ ባየ በወቅቱ የደርግ የደህንነት ክፍል ወታደር ጥቆማ ወጥቶ በጎፋ ቅዱስ ገብርኤል ካቴድራል በክብር አረፈ። በዚህ ወቅት ከላይ ባጭሩ የተገለጠውን የመከራ ጽዋ ተቀብለው ያለፉት ቅዱስ አባት በቤተ ክርስቲያኗ ቅዱስ ሲኖዶስ ሰማዕት ተብለው እንዲጠሩ የተላለፈው ውሳኔ በንባብ ተሰምቷል። ከዚያን ጊዜ ጀምሮ ቅዱስነታቸውም ሰማዕቱ ብፁዕ ቅዱስ አቡነ ቴዎፍሎስ ተብሎ ይጠራሉ። ይቆየን። ወስብሐት ለእግዚአብሔር። የቅዱስነታቸው በረከት ከሁላችን ጋር ይሁን። አሜን። ምንጭ ዜና ጳጳሳት ኢትዮጵያውያን። ጧፍ ሆነው በሁልሽ ሰብ እየተቀቡ ለዓለም የመገቡት እነሱ ሲራቡ
አጥጋ ባለም ሰው ላው እየተጣሩ ድንጋይ ተንተርሰው ጠል እየበሉ ከሞቀ ከደላ ከጫላ ቤታቸው የዋሻ የጉድጓድ ማን ያስቻልሻቸው ግሩ ሆኖ የጻፈሽ ስፋራ አጽማቸው ማህደረ ታምር ያስነብብ ካበው ከንግግር ይልቅ ተግባር የገለጠሽ ኖተ ክርስቶስ ተዋህዶ አንቺ ነሽ ኖተ ክርስቶስ ተዋህዶ አንቺ ነሽ።